ሁለተኛ የእድገትና ትራንስፎርሜሽን እቅድ በሚል መጠሪያ መንግስት ይፋ ያደረገውን እቅድ የገመገመበትን ሰነድ ጠቅሶ ሪፖርተር እንደዘገበው ሰነዱ እቅዱ በታቀደውና በሚጠበቀው እንዲሁም በኢኮኖሚው ልክ እየተፈጸመ ባለመሆኑ ትልቅ ፈተና ገጥሞታል ሲል ደምድሟል። እቅዱ ይፋ ያደረገው ለአምስት ዓመት መሆኑን የሚጠቅሰው የገመገመው ሰነድ የጊዜ ሰሌዳው ሊጠናቀቅ ከሶስት ያነሱ ዓመታት ቢቀሩትም ሀገሪቱ እየገጠመ ካለው ሁለንተናዊ ፈተና አንጻር ግን እቅዱ በቀረው ጊዜ ሊሳካ እንደማይችል ነው ሰነዱ የሚደመድመው። ወደ ውጭ ከተላኩ የሀገር ቤት ምርቶች የሚገኘው ገቢ በየጊዜው ማሽቆልቆሉን፣ ሀገሪቱ የገጠማት ከፍተኛ የውጭ ምንዛሪ እጥረትን፣ ሀገሪቱ ከውጭ ሀገራትና ተቋማት የተበደረችው የገንዘብ መጠን ከአቅም በላይ መሆኑን ለእቅዱ መኮላሸት እንደ አብይ ምክንያት እየቆጠረው የገመገመው ሰነድ ለመሰብሰብ የሚታቀደው የሀገር ውስጥ ታክስና በየዓመቱ መጨረሻ የሚገኘው የታክስ መጠን አለመመጣጠን ሌላው የእቅዱ ፈተና እንደሆነም ሰነዱ ይጠቅሳል። ሰነዱ በአብይነት የዘረዘራቸው ችግሮች አገዛዙ በአሁኑ ሰዓት ለገጠመው ኢኮኖሚ ቀውስ ትልቅ ሚና መጫወታቸውን ከሰነዱ ገለጻ ለመገንዘብ ተችሏል። መንግስት በየጊዜው ከውጭ ወሰዳቸውን ብድሮች በየጊዜው መክፈል ባለመቻሉ የውጭ አበዳሪ ተቋማት እንደ በፊቱ ብድር ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ይህም ከግማሽ በላይ በውጭ እርዳታና ብድር ላይ ለተመሰረተው የሀገሪቱ ዓመታዊ በጀት ትልቅ ጋሬጣ ሆኖ የቀጠለ ሲሆን በሀገሪቱ ኢኮኖሚ ላይም የማይናቅ ቀውስ ፈጥሯል ይላሉ የምጣኔ ሀብት ባለሙያዎች። ይህ ደግሞ በአምስት ዓመት ውስጥ ለማሳካት የታቀደው እቅድ እንዲኮላሽ ካደረጉ አብይ ምክንያቶች አንዱ እንዲሆን አድርጎታል ተብሏል። በመንግስት ባንኮች ውስጥ ያለው የውጭ ምንዛሬ ክምችት ሀገሪቱ ከምትፈልገው ምንዛሬ ጋር የማይጣጣም መሆኑ ወይም በቂ ክምችት አለመኖሩም ለእቅዱ መኮላሸት ሌላኛው ምክንያት ነው ተብሏል። እንደዚሁም በሀገር ውስጥ የሚሰበሰበው ታክስ በየዓመቱ መጀመሪያ የሚታቀደውን ያህል አለመሆኑ በኢኮኖሚው ላይ ለተፈጠረው መንገራገጭ ሌላኛው መንስኤ ሲሆን፣ በተጨማሪም እቅዱ እንዳይሳካ ተጨማሪ ጋሬጣ መሆኑ ተነግሯል። ሰነዱ ከውጭ ስለተገኘው ብድር በዘረዘረበት ክፍል መንግስት በ2008 $3.4 ቢሊዮን እንዲሁም በ2009 ደግሞ $2.8 ቢሊዮን መበደሩን ያትታል። እንደ ሰነዱ ገለጻ ሀገሪቱ ያለባት ከፍተኛ የውጭ ዕዳ በአምስት ዓመት እቅድ ውስጥ የተካተቱ የልማት አውታሮችን እንዳታሳካ የገንዘብ ክፍተት የፈጠረባት ሲሆን፣ ዕዳዋን ለመክፈል የምታወጣው ገንዘብ ወጪ እየተደረገ ያለው እቅዱን ለማስፈጸም ከሚያዘው በጀት ላይ መሆኑ ሌላው ቀውስ ፈጣሪ ክስተት ሊሆን ችሏል። ሀገሪቱ በአሁኑ ሰዓት ያለባት አጠቃላይ የውጭ ዕዳ $24.7 ቢሊዮን መድረሱን መረጃዎች ያመለክታሉ። ባለፈው ዓመት በከፍተኛ ሁኔታ ጉድለት የታየበት የውጭ ንግድ ገቢ በዚህ ዓመትም በተመሳሳይ ሁኔታ ማሽቆልቆሉ ኢኮኖሚው የገጠመውን ፈተና ይበልጥ እንዳከበደው ተጠቅሷል። የተጠቀሱት ዋና ዋና የኢኮኖሚ ፈተናዎች በአምስት ዓመት ውስጥ ይሳካል ብሎ መንግስት የተመካበት የአምስት ዓመት እቅድ እንዲኮላሽ እንደሚያደርጉት ከሰነዱ ገለጻ ለመረዳት ተችሏል። በርካታ የህሊና እስረኞች አሁን በእስር ላይ መሆናቸው ተጠቆመ። አዲስ አበባን ጨምሮ በተለያዩ ክፍለ ሀገሮች በሺዎች የሚቆጠሩ የፖለቲካ እስረኞች በየእስር ቤቱ እንደሚገኙ ተጠቆመ። በስልጣን ላይ የሚገኘው አገዛዝ ህዝባዊ ተቃውሞ ባደረሰበት ጫና የፖለቲካ እስረኞችን መፍታት መጀመሩ የሚታወቅ ቢሆንም አሁንም ያልተፈቱና በአስከፊ የእስር ሁኔታ ላይ የሚገኙ ሰዎች እንዳሉ መረጃዎች ያሳያሉ። በአዲስ አበባ የሚገኙት ቃሊቲና ቅሊንጦን ጨምሮ በዝዋይ እንዲሁም በሌሎች ማጎሪያዎች የሰብአዊ መብት ጥሰት እየተፈጸመባቸው የሚገኙ የፖለቲካ እስረኞች እንደ ሌሎቹ ሁሉ በአስቸኳይ መፈታት እንዳለባቸው እየተነገረ ይገኛል። አገዛዙ በተለይ በአንድ የክስ መዝገብ በተመሳሳይ የወንጀል አይነት የተከሰሱ ሰዎችን እየነጣጠለ መፍታቱ ወቀሳ እያሰነዘረበት ይገኛል። ለምሳሌም በቅሊንጦ ከተነሳ የእሳት ቃጠሎ ጋር በተያያዘ ክስ ከተመሰረተባቸው የፖለቲካ እስረኞች ውስጥ አብዛኞቹ ከእስር መውጣታቸው ቢታወቅም አሁንም ድረስ እዛው እስር ቤት የሚገኙ እንዳሉ አይዘነጋም። አገዛዙ የፖለቲካ እስረኞችን እየፈታ የሚገኘው እውነት ለውጥ ፈልጎ ከሆነ በአንድ መዝገብ የተከሰሱ ሰዎችን የነጣጠለ መፍታት ምን አመጣው ሲሉ የሚጠይቁ ታዛቢዎች አሉ። ይህ ሁኔታ አገዛዙ በሀገሪቱ ሁሉን አቀፍ ለውጥ እንዲመጣ ያለው ፍላጎት አናሳ መሆኑን እንደሚያመላክትም ታዛቢዎቹ ያስረዳሉ። በሌላ በኩል በአንድ መዝገብ ሳይከሰሱ ነገር ግን በተለመደው የስርዓቱ መወንጀያ በሽብርና አመጽ ለመቀስቀስ በሚል የተለመዱ የወንጀል ክሶች ተከሰው የተፈረደባቸው እንዲሁም ጉዳያቸው ገና በፍርድ ቤት እየታየ ያለ የህሊና እስረኞች አንድም ሳይቀር መለቀቅ አለባቸው የሚለው ሀሳብ በብዙዎች ዘንድ እየተንሸራሸረ ይገኛል። የ97
የሁለቱን ምርጫና ያመጣውን ውጤት ተከትሎ አገዛዙ በርካታ የፖለቲካ አሰኞችን ወደ ወህኒ ማጋዙ ይታወሳል። ከምርጫው በፊት የተቃዋሚ ፓርቲ አመራሮችና አባላትን የማሰር ዘመቻ ሲካሄድ ቢቆይም ዘመቻው ጠንከር ብሎ የተስተዋለው ግን ከ97ቱ ምርጫ ማግስት በኋላ መሆኑ ይነገራል። በቀድሞ የቅንጅት ፓርቲ አመራሮች ላይ ጠንከር ባለ መልኩ ቀጥሎ የተስተዋለው የተቃዋሚዎችን የማሰር ዘመቻ የተመሰቃቀለ የፖለቲካ ምህዳር መንስኤ መሆኑ ይታወቃል። በዚህ መልኩ ተባብሶ እዚህ የደረሰው የእስር ዘመቻ ዛሬ ላይ ብዙዎች በእስር እንዲማቀቁ መነሻ መሆኑ ተስተውሏል። በግለሰቦች ላይ ከሚመሰረተው የፖለቲካ ክስ በተጨማሪ በተቃዋሚነት በሚንቀሳቀሱ ፓርቲዎች ላይ በተመሳሳይ መልኩ የሽብር ወንጀል ክስ ሲመሰረት ቆይቷል። ያገዛዙ ፓርላማ በአሸባሪነት ከፈረጃቸው ተቃዋሚ ፓርቲዎች መካከል አርበኞች ግንቦት ሰባት፣ የኦሮሞ ነጻነት ግንባር ኦነግ፣ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ የሚጠቀሱ ሲሆኑ በፓርቲዎቹ ስምም በርካታ ንጹሃን ሰዎች እየተወነጀሉ ወህኒ መውረዳቸው ይታወሳል። ፓርላማው በአሸባሪነት ከፈረጃቸው አምስት ኃይሎች አንዱ መቀመጫውን በጎረቤት ሶማሊያ ያደረገው አልሸባብ ይገኝበታል። በኢትዮጵያ ዲሞክራሲያዊ ስርዓት እንዲመጣ የሚታገሉ ተቃዋሚ ፓርቲዎችን ከአልሸባብ እኩል በአሸባሪነት መፈረጅ በወቅቱ አነጋጋሪ አጀንዳ ሆኖ ነበር። አገዛዙ በእርግጥም በሀገሪቱ ለውጥ ማምጣት ከፈለገ እነዚህን ሁሉ የፖለቲካ እስረኞች ሳያንገራግር መፍታት እንዳለበት ታዛቢዎች ያሳስባሉ። እንዲሁም በአሸባሪነት የተፈረጁ ተቃዋሚ ፓርቲዎችም ከአገዛዙ የአሸባሪነት ዝርዝር ውስጥ መፋቅ አለባቸው የሚለው አመክንዮ የብዙዎች አቋም እንደሆነ ተስተውሏል። ማነ 7000 ሄክታር የበቆሎ ሰብል በተምች መንጋ መውደሙ ተገለጸ። በሰፊ ሄክታር መሬት ላይ የተዘራ የበቆሎ ሰብል በመጤ ተምች መውደሙ ተገለጸ። የግብርና ሚኒስቴር ዛሬ እንዳስታወቀው 87000 ሄክታር መሬት ላይ የተዘራ የበቆሎ ሰብል የአሜሪካ መጤ ተምች በተባለው ነፍሳት የወደመ ሲሆን ከዚህ በላይ ጉዳት ሊደርስ ይችላል የሚል ስጋትም ተፈጥሯል። ተምቾች በሰብል ላይ ባሉ የበቆሎ ምርቶች ላይ የፈጸሙት ወረራ በአጭር ጊዜ ውስጥ አስደንጋጭ ውድመት እያስከተለ መሆኑን የገለጸው የግብርና ሚኒስቴር በሳምንታት ጊዜ ውስጥም በበቆሎ ሰብል የተሸፈነ 87000 ሄክታር ምርት እንዳልነበረ ነው መበላሸቱንም ተናግሯል። ከዚህ ቀደም ተምቾች በኢትዮጵያ በፈጸሙት ድንገተኛ ወረራ በመቶ ሺዎች በሚቆጠሩ ሄክታር መሬት ላይ ተዘርቶ የነበረ እህል ወድሞ አርሶ አደሮችን ለከፍተኛ ችግር መዳረጉ አይዘነጋም። ባለፈው ዓመት ተከስቶ የነበረው የተምች ወረራ በዚህ ዓመትም በአገሪቱ ተከስቶ በአጭር ጊዜ ውስጥ ከፍተኛ ጉዳት እያደረሰ እንደሚገኝ ለማወቅ ተችሏል። የአሜሪካ መጤ ተምች በሚል ስያሜ የሚጠራው የተምች መንጋ ባለፈው ዓመት የካቲት ወር ላይ ተከስቶ የነበረ ሲሆን በአብዛኛው በተምች መንጋ የተወረሩት ምርታማ የግብርና ምርት የሚሰጡ የሀገሪቱ ክፍሎች ነበሩ። ኦሮሚያ፣ አማራ እና ደቡብ ክልሎች ባለፈው ዓመት በተምች መንጋ ከተጠቁ የሀገሪቱ ክፍሎች መካከል በዋነኝነት ይጠቀሳሉ። የተምች መንጋው በአጭር ጊዜ ውስጥ ካጠቃው የበቆሎ ምርት በ30 ሄክታር መሬት ላይ የተዘራው ሰብል በባህላዊና በሌሎች መንገዶች ማዳን ተችሏል ተብሏል። ሆኖም በዚህ መልኩ የተረፈው ሰብል በኬሚካል ካልታከመ በስተቀር ተበላሽቶ መቅረቱ እንደማይቀርም ተነግሯል። በአሁኑ ሰዓት ከ80 በላይ የሚሆኑ የእህልና የተክል ዝርያዎች ለተምች መንጋ መጋለጣቸው ትልቅ ስጋት እየፈጠረ ሲሆን መንጋው በአብዛኞቹ የአገሪቱ ክፍሎች ሊሰራጭ ይችላል የሚል ፍርሃትም እንዲሁ ተፈጥሯል። በኢትዮጵያ የተለያዩ ክፍሎች በተዘሩ የሰብል እህሎች ላይ ከፍተኛ ጉዳት እያደረሰ እንደሚገኝ የተነገረለት የተምች መንጋ አርሶ አደሮችን ለብዙ ኪሳራ እየዳረገ እንደሚገኝ ታውቋል። በተምች መንጋው የወደመው ሰብል በሚሊዮን የሚቆጠር የገንዘብ ኪሳራ ማድረሱንም የአሃዝ መረጃዎች ያስረዳሉ። በቡድን ወይም በመንጋ እየተዘዋወረ በሰብል ላይ ጉዳት የሚያደርሰው ተምች መገኛው አሜሪካ መሆኑ ይነገራል። ኢትዮጵያን ጨምሮ በ51 የአፍሪካ ሀገራት ውስጥ ተከስቶ በሰብል ላይ ጉዳት ያደረሰው ይኸው መጤ የተምች መንጋ ለመጀመሪያ ጊዜ በአፍሪካ የታየው በ2016 እንደነበር መረጃዎች ይጠቁማሉ። በመጨረሻም የውጭ ዜና። ፈረንሳይ ትልቁን የስደተኞች መጠለያ ዘጋች። ፈረንሳይ በትልቅነቱ የሚታወቀውን የስደተኞች ጣቢያ መዝጋቷን አስታወቀች። ሜለኔ በሚባል ስያሜ የሚጠራው የስደተኞች ካምፕ ሊዘጋ የቻለው ከሀገር ደህንነት ጋር በተያያዘ መሆኑን ዘገባዎች ያመለክታሉ። የሀገሪቱ ፖሊስ እንዳስታወቀው ከሆነ በመጠለያ ካምፕ ውስጥ የነበሩ ስደተኞች ብዛት 1500 ሲሆን የካምፑ መዘጋት ተከትሎም ስደተኞቹ በተለያዩ የሀገሪቱ ክፍሎች ወደሚገኙ መጠለያዎች እንዲዘዋወሩ ተደርጓል።
በአብዛኛው ከአፍሪካ በሰደዱ ዜጎች የተሞላው ካምፑ የተዘጋው ከደህንነት ጋር በተያያዘ መሆኑን ይነገር እንጂ በምን አይነት የደህንነት ስጋት ሊዘጋ እንደቻለ የተገለጸ ነገር የለም። በመጠለያ ካምፕ ውስጥ የነበሩ 1500 ስደተኞች የካምፑ መዘጋት ተከትሎ በአገሪቱ ዋና ከተማ ፓሪስ በሚገኙ 20 መጠለያዎች መበተናቸውን የአልጀዚራ ዘገባ ይጠቁማል። የፈረንሳይ ፖሊስ ከዚህ ቀደም በወሰደው እርምጃ በተለያዩ መጠለያ ካምፖች ውስጥ ይገኙ የነበሩ ከ20 በላይ ስደተኞች ማስወጣቱንም ዘገባው አስታውሷል። ፈረንሳይ ከዚህ በኋላ እንዲያል ግዙፍ ስደተኛ መጠለያዎችን መገንባት እንደሌለባት የፈረንሳይ የሀገር ውስጥ ጉዳይ ሚኒስትር መናገራቸውን ከዘገባው ለመረዳት ተችሏል። እንደዘገባው የመዘጋት ዕጣ ፈንታ በገጠመው ካምፕ ውስጥ ተጠልለው ከነበሩ ስደተኞች መካከል አብዛኞቹ ከአፍሪካ የመጡ ሲሆኑ የሶማሌ፣ ሱዳንና ኤርትራ ዜጎች ቁጥር ላቅ ያለ ነው። የፈረንሳይ የሀገር ውስጥ ሚኒስትር ጉዳዩን አስመልክቶ ዛሬ በሰጠው መግለጫ ስደተኞቹ ለሀገሪቱ የጥገኝነት ጥያቄ ማቅረባቸውን ጠቁመዋል። እንደ ሚኒስትሩ ገለጻ የጥገኝነት መጠየቂያ መስፈርቱን ለሚያሟሉ ስደተኞች ፈረንሳይ ከለላ ወይም ጥገኝነት ለመስጠት ፈቃደኛ ነች ብለዋል። አጮቻችን ከላይ የለቱን ዜና አብጥተን ተመልሰናል። በመከታተል ላይ የምትገኙት የናንተን የኛን የህዝብ ድምጽ የሆነውን ቢቢኤን ነው። ከዚህ በመቀጠል የምናልፈው በአፋር ክልል በትናንትናው ለሰላማዊ ሰልፍ ተደርጎ ነበር። እሱን አስመልክቶ አቶ ጋሳ አህመድ ማብራሪያ ይሰጡናል። በቀጥታ ወደ ልዛ እናልፋለን። በጥሞና እንከታተል። በጣም አመሰግናለሁ። እንግዲህ የአፋር ክልል ችግር ከአሁን በፊትም ብዙ ነገሮችን ስናወራ ነበር። ነገር ግን ይህ ወጣት እንቅስቃሴ ማድረግ ከጀመረ ትንሽ ቆየት ብሏል። ነገር ግን አሁን ሁኔታዎች እየተባባሱ በመጣበት ሰዓት በተለይ የዚህ የሳሊህ ረሺድ የሰመራ ዩኒቨርሲቲ የሰው ኃይል አደረጃጀት ኃላፊ ከተያዙ ጊዜ ጀምሮ የአብዴታ ጽህፈት ቤት ድረስ በመሄድ ወጣቶች ይህን ግለሰብ እንዲለቁ ያደረጉት ጥረት እንዳውም ተጨማሪ ወጣቶች እንዲታሰሩ የተደረገበት ሁኔታ ነው ያለው። ሰሞኑን ደግሞ ከዱብቲ አንድ መሐመድ ሐመዱ አሊ የሚባል የፌስቡክ እንደ ብሎገር ሆኖ የሚያገለግል ወጣት ተይዞ ታስሯል። ምክንያቱም በፌስቡክ ላይ መንግስትን ትቃወማለህ የሚል ነውና ይሄ ጥያቄ እንግዲህ ላስት ዊክ እሁድ ቀን ኢቨን ጠቅላይ ሚኒስትሩ የኢፍጣር ፕሮግራም አዲስ አበባ ላይ ቤተ መንግስት በጠሩበት ወቅት በሽማግሌዎች የተነሳ ነው። የሳሊህ ረሺድ ታፍኖ መወሰድ ያሳስበናል፣ ስለዚህ እንዲለቀቅልን ብለው በጠየቁት መሰረት ፕራይም ሚኒስትሩ እኔም ማቀው ኢንፎርሜሽን የለኝም ግን አጣርቼ ይሄንን ጉዳይ ልባት ሰጥቷለሁ የሚል መልስ እንደሰጧቸው ነው ያለኝ ኢንፎርሜሽን። ነገር ግን በተለይ የክልሉ የአብዴፓ ጽህፈት ቤት ኃላፊ አቶ አሊ አብደላ ተብሎ የሚጠሩ ግለሰብ ባለስልጣን የፈለጉትን ወጣቶች ማስፈራራት፣ ማሰር ስራዬ ብለው ተያይዘውታል። ስለዚህ ይሄንን ከፍተኛ የሆነ ተቃውሞ እንዲነሳ ምክንያት ሆኖታል። በዚህ በተቃውሞ ላይ ጉዳት የደረሰባቸው አሉ። የፖሊስ ድብደባ የደረሰባቸው ወደ ብዙ ጥይቶችም የተተኮሱ መሆኑንና ነገር ግን በሰው ላይ ጉዳት በጥይት በኩል የደረሰ የለም፣ ግን በፖሊሶች በኩል ከፍተኛ የሆነ ድብደባ የደረሰባቸውና ከዛም በኋላ ግን ቤተሰቦች ጋር በመሄድ የማስፈራራትና ወጣቶችን እንዲይዙ የማድረግ ሁኔታ እንዳለ ነው። በተለይ ይህንን ሰላማዊ ሰልፍና ወጣቱን ይቀሰቅሳል ተብሎ የሚገመቱ ሰዎች ቤተሰብ አካባቢ በመሄድ ማስፈራራት እንደጀመሩ ነው ያለኝ ኢንፎርሜሽን። እንግዲህ ሁሉም በአጠቃላይ የሰመራ ዩኒቨርሲቲ ተማሪዎች እንዲሁም ደግሞ የጤና ሳይንስ ኮሌጅ ተማሪዎችን ጨምሮ የአካባቢው ከዱብቲ ከሎጊ አካባቢ እየመጡ ወጣቶችን ጨምሮ ነው። ይሄ ወጣት ከአሁን በፊት አንድ ልክ እንደ ቄሮ አሁንም ድኮሒና ብለው ራሳቸውን የሰየሙ ወጣቶች ናቸው። ድኮሒና ብለው ማለት ተጽዕኖን ወይም ደግሞ ሲደረግ የነበረውን እንትን የማይበገሩ ማለት ነው። ለዚህ ለተጽዕኖ የማይበገሩ የሚል ትርጉም ነው ያለው በአፋርኛው። እና አሁን ያንን በራሳቸውን አደራጅተው ይሄ ትግል በክልሉ ላይ ያለውን ኢሰብአዊ ድርጊቶች፣ የመልካም አስተዳደር ችግሮች እንዲሁም የፍትህ እጦቶችን መፍትሄ እስከሚያገኝ ድረስ ይቀጥላል የሚል እንትን ነው ያወጡት። ትናንትናም በአፋርኛ ተጽፎ ይተበተናል። ይሄ ትግል የማይቋረጥ መሆኑን ነው እንግዲህ ድኮሒና ተብለው የሚጠሩ ወጣቶች ያቀረቡት ጥሪ።
አርማጮቻችን አቶ ጋስ አህመድን በእናንተ ባርማጮቻችን ስም በጣም እናመሰግናለን። በመከታተል ላይ የምትገኙት የናንተን የኛን የህዝብ ድምጽ የሆነውን ቢቢኤን ነው። በመከታተልም እናልፈው ሳምንታዊው የሃሩን በርትሩፋት ፕሮግራም ይሆናል። በተቃጠሉ መስጊዶቻችን ዙሪያ የተጋጀውን ባልደረባችን አቡ ቢላል አቀርቧል። በጥሞናን ከታተለው ወደዛ እናልፋለን። የቢቢኤን አድማጮች ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ በየሳምንቱ ረቡዕ ወደ እናንተ የምናደርሰው የሃሩን ቱርፋት ፕሮግራማችን ነው። መልካም ቆይታ ይሁንላችሁ። ውድ አድማጮቻችን ወደ ፕሮግራማችን ከመተላለፋችን በፊት የመስጊዶቻችን ጉዳይ እንደመሸጋገሪያ ስናነሳ በሙስሊሙ የአምልኮ ቦታዎች መሳጅዶች ላይ በተለያየ ጊዜና ዘመን የተከሰቱ ክስተቶች ማስታወሳችን እንደ ሰበር ዜና አድርገን እንዳንወስደው ከወዲሁ እናሳስባለን። መልካም የኢባዳ ወር ይሁንልን። ተፈረሰው መስጊድ ጋር የሚናቀው እምነትና የህዝብ ሙስሊሙ ጉዳይ ያሳስበናል። የአዲስ አበባ የሽሮሜዳ መስጊድ ተቃጠለም። የሃይማኖት ሰባጫሪዎች ሴራ ነው ተባለም። የሴራ ውጤት ወዴት እንደሚያመራ የታወቀ ነገር የለም። ባቦ ለማቲም ጥቅምት 19 2002 ዶክተር አብይ አህመድ በትረ ስልጣን የዜጎች ክብር ከፍ ይላል የሚለው ተስፋ የሚፋፋው በግልጽ ቋንቋ የህዝብ በሙስሊሙም እምነት ተቋም ሲከበር ጥያቄ ያለው ህዝብ ለጥያቄው ምላሽ ይሰጠው ነው በሚለው ብዙዎች ይስማማሉ። በጋራ ሀገር ሙስሊሙን በተመለከተ እምነቱን መሰረት አድርጎ የሚደረግ መገፋት ግልጽ መድሎ ጭቆና ከእንደ ሆነ በደል እየተፈጸመ ላለ መሆኑ እኩልነትን ፈተህን መሰረት ያደረገ አምክንዮ ህሊና ይቆረቁራል። የታሪክ በመደመር ፖለቲካ የሚደፈጠት ሳይሆን በይቅርታ የታጀበ ብሔራዊ መግባባትን የሰነቀ ዘመንን ያገናዘበ ለውጥ የሚያሻው ጉዳይ ነው። የሃይማኖት እሴት የማንነት አሻራ ታሪካዊ አስተሳሰብ ለውጥ በማምጣት ሀገርን የጋራ ፈተህን ለሁሉም እኩልነት ጌጤ ማድረግ መፍትሄ ማበጀት የማይታለፍ ስኑ ጉዳይ ነው። ዛሬ በሰለጠነው ፖለቲካ በነቃ ማህበረሰብ በለውጥ ፈላጊ ትውልድ ህብረታችንን የሚፈትነው መግባባታችንን የሚያደፈርሰው በሃይማኖት ዙሪያ ዘመንን ያገናዘበ ለውጥ ያለ መምጣት ጸለምተኝነትን ያበረክታል የሚሉ በርካታ ናቸው። ሀገር የዜጎች ክብር ገበና ናት። የሌለው ወገንን ሃይማኖታዊ እሴት ያላከተተ ክብር የነፈገ አብሮነት በሬ ከአራጁ ኑሮ ያደርገዋል ይላሉ። ራስን ነበር ሌላውን መጤ አድርጎ መፈረጅ ደግሞ ሃይማኖታዊውም ማህበራዊውም ታሪካዊውም ምሁራዊውም መሰረቱ ጎደሉ ነው። እንደውም አንዳንዶቹ የአምባገነንነት ጮኸን ነው ይላሉ። አክሱም ጽዮን ቤተክርስቲያን በ103 ሚሊዮን ብር ሙዚየም እያስገነባች ነው። ነገር ግን በአክሱም ከተማ እስካሁን ለሙስሊሞች መስጂድ መስራት ሐራም እንደሆነ ነው። ወዳጅን ታለው ዛሬ የዶክተር አብይ አህመድ በትረ ስልጣን ትላንት ሙስሊሙን የማሳነስ አሳፋሪ ድርጊት መስጂድ መገንባት ሀገር የሚያረክስ ተደርጎ የማሰብ ስንኩልነትን ጠባሳ ታሪክ የሚደገም የሚደመር ይሆናል ተብሎ አይታሰብም። ታሪክን ማረቅ የሚያስፈልገው በማህበራዊነት በጊዜ ለውጥ የመቻል ታሪክ ወደ መቻቻል እንደሚለወጥ ስለሚታመን ነው። ሁሉም በዘመኑ ትክክል ነው ተብሎ ባይታመንም ዓለም አቀፍ እውነት ተጣረሰበት ሃይማኖታዊ ጭቆና በኢትዮጵያ መፈጸሙን መካድ ዘመንን ትውልድን የመካድ ያህል ይቆጠራል። ክፋቱም
ጭቆናው መገፋቱም የታሪካችን አካል ነው። ትርክት ለባለ ጊዜ ማብላቱ የሚኮሰኩስ ቢሆንም ያለኔ እምነት አይነህ ለአፈር ሀገር በእኔ እምነት ብቻ ትገለጽ ጽንፈኝነት ዘመን የማይሸከመው ሸክም ድርጊት ነው። ትናንት የዛሬ መጥፊያ ሳይሆን የትናንት እኩይነት ለዛሬ ብሩህነት መሸጋገሪያ ወደ ጥፋት እንዳንመለስ ማረቂያ መሆኑ እንደሚገባው ብዙዎች ይስማማሉ። ሐረር የኢትዮጵያ ሙስሊሞች ከተማ የነበረችው ሐረር ላይ በተፈጸመው የጨረንቆ ጦርነት ታሪክ ለትውልድና ጋባካል ሐረር ከፍቅር ከተማነቷ ይልቅ ችሎ የማድር ተምሳሌትነት ያደምቃታል። አጼ ምኒልክ ለሀገር ያበረከቱ ታላቅ ደማቅ ታሪክ ባለቤት የሆኑትን ያህል ሙስሊሙን በተመለከተ ይከተሉት የነበረው መርህ ከዜግነት ክብር ይልቅ የትውልድ ጠባሳነቱ የጎላ ነው። ማንኛውም የሀገር መሪ ሰው መሆኑን ከተቀበልን እንደ ሰው እንከንማለው። ክርስቲያን እንኳን የማይገባበት የነበረችው ሐረር ከተማ ሙስሊም የሆኑ የሀገር ዜጎችን ለማዋረድ በተደረገው የእርስ በርስ ጦርነት የመንሊክን መስፋፋት አማር አብዱላህ ላይ በተከፈተው ጦርነት ሐረርን ለመውረር ሲንቀሳቀሱ መስጊድን አፍርሼ ቤተ ክርስቲያን ባልሰራ እምዬ ማርያም አትለመነኝ የሚለው ዛቻ ሆኖ አልቀረም። ሐረር ጀጎል ውስጥ ዛሬ በየትኛውም ሚዛን የመፍትሄ መሪ በህ አይሆንም። ያ ዛሬ መድኃኔዓለም የሚባለው ቤተ ክርስቲያን መስጂድ ወደ ቤተ ክርስቲያን እንዲለወጥ የተደረገበት የዜጎች እምነት የተጨቆነበት ታሪክ የታሪካችን አካል መሆኑ መካድ እንዴት ይቻላል? ዛሬ መስጂዶችን ማፍረስ የዚህ ታሪክ ምዕራፍ ራዕይ ማስከተል አይነት ሲሆን ያማል። ዛሬ ህዳር 20 2004 ዓመተ ልደት በኢትዮጵያ ሰዓት አቆጣጠር 1 ሰዓት አካባቢ መስጂድ ፈረሰ። 7 ሴቶችና 3 ወንዶች ታሰሩ። ሰላም አለይኩም። ሰላም ቁጥላችሁ ተብሉናላችሁ አይደል? ይሄው መጥቶ የቀብሩንም ቤቱንም ቁርአኑንም ሁሉንም ይወጣል። ተቆጣኛ ልበት መጥቶ እኛው ከሞት አይደለንም እንጂ ለለበት አይደል? ያዋሪው ወሊ መሐመድ መስጂድ። ይህ መስጂድ በአዲስ አበባ የመጀመሪያው መስጂድ እንደሆነ ይነገራል። አሁን የሀገሪቱ መሪ የሆኑት ዶክተር አብይ አህመድ የሆነው ቤተ መንግስት በቤተ መንግስት አቅራቢያ ያለውን ግቢ ገብርኤል የሚባለው የሃይማኖት ተቋም ለመገንባት በመጣ የእስልምና እምነት ተከታይ የሆነ የውጭ ሀገር ሰው የሆነ መሐንዲስ ሰላት የአንድ ሙስሊም ግዴታ የሃይማኖት ካስማ በቦታ የማይገደብ የሆነ ትልቅ ኢባዳ ሀገር አቋርጦ ቢመጣ በሀገሩ መስጂድ ባለመኖሩ ምድር ሁሉ ጠሃራ መሆኗን እስላማዊ ግዴታ የሆነውን ሶላቱን በሚሰራበት ቦታ ሜዳ ላይ ይሰግዳል። ስራውንም በኃላፊነት ይሰራል። ይህም ምኒልክንና በዙሪያቸው ያሉትን ባላባቶች ያስቆጣል። የክርስትና ሃይማኖት አባቶችን የሚያሳፍር ድርጊት መሆኑን በቁጣ ይነጋገሩበታል። ሰውየውም ወደ ሀገሩ ሊመልሱት ፈልገው በሃይማኖቱ ምክንያት ከሀገር ማባረራቸው የሚሰጠውን ስም በመስጋት ሙያውንም በመውደዳቸው ሽንቆር የሆነች ቦታ ተደብቆና ተገልሎ እንዲሰግድ ሰጡት። ያኔ ታዲያ ተደብቀው የነበሩ ሙስሊሞችም አብረውት በህብረት መስገድ ጀመሩ። የፊርዓውንና ሙሳ ታሪክ ምሳሌ አድርገውም ይቆጥሩታል። አሁን በአዋሪ ያለው መሐመድ መስጂድ ምኒልክ ለቤተ መንግስት ግንባታ ሲሉ ለመሐንዲሱ ወሊ መሐመድ የፈቀዱት መስጂድ ነው። በትግራይ ክልል በአድዋ ከተማ ፈጅር እስላማዊና ግብረሰናይ ድርጅት በተከራየው ቤት ይሰግዱ የነበሩ ከ30 በላይ ሙስሊሞች ታሰሩ። እነዚህ ሙስሊሞች የታሰሩት ካለፈው ጁማአ ጀምሮ እስከ እሁድ ድረስ ባሉት ቀናት ሲሆን ከ48 ሰዓት በላይ ፍርድ ቤት ሳይቀርቡ መቆየታቸውና እስካሁንም በእስር ላይ እንደሚገኙ ለማወቅ ተችሏል። ዋናውና እንዲታሰሩ ምክንያት የሆናቸው በዚህ ቀደም ሲል ቁርአን በሚቀራበት ቦታ ማህበሩ ስራው እንዳይሰራ ስለታገደ እዚህ ቦታ መስገድ አትችሉም በመባላቸው ሲሆን፣ ሰዎቹም እኛ አትስሩ የተባልነው የማህበሩን ስራ አቁመናል፣ ነገር ግን ከዚህ በፊት ሶላት እንስገድ ብለን ስላላመለ ከተነና ማመልከትም ስለማይገባን ሶላታችንን መስገድ አናቆምም በማለታቸው ነው። ن
ሚናራውን አፍርሰው በጊዜው የየመን አድራሞት አረቦች በብዛት አዲስ አበባ ንግስ ስራ ላይ የተማሩ ነበሩ። እነዚያ ነጋዴ የመኖችን በሳምንት አንድ ቀን ለጁሙአ ሰላት ይሰበሰቡ አዛን ተሰምቶ ሀገር እንዳትታመስ በመስጋት በቁመት ልክ ጉድጓድ ተቆፍሮ አዛን ይደረግ ነበር። በወቅቱ ጥቂት የማይባሉ የጁሙአ ሰላት ተሳታፊ ኢትዮጵያውያኖችም ነበሩ። በአንድ ወቅት የዚህ የቃጥባሪ ሼህ ኢሳ የዚህ ሰላት ተሳታፊ ነበር። እናንተ አረቦች ዕውቀትና ሀብት አላችሁ፣ ለምን መስጂድ አታቋቁሙልንም ሲሉ ጠየቁ። አረቦቹ መሬት ካገኛችሁ እኛ መስጂድ እንሰራለን። የቃጥባሪው ሼህ ኢሳ በወቅቱ የአዲስ አበባ አስተዳዳሪ የቤተ መንግስት ዋና አማካሪ የጦር አዛዥ የሆኑት አባ መላፊ ታውራሪ ሀብተ ጊዮርጊስ ጋር ጥያቄያቸውን ያቀርባሉ። ምንም እንኳን ሪሳና ሀብተ ጊዮርጊስ የተበቀ መልካም ግንኙነት ያላቸው ቢሆንም የመስጂዱ ጥያቄያቸው ለማስተናገድ የሚቻል ወዳጅነት አልሆነም። ወዳጄ ሆይ አንተን ላስቀይም አልወድም፣ ነገር ግን የመስጂድ ጥያቄህን ጊዜው አይደለም አላቸው። ከብዙ መግባባትና የእጅ መንሻ በኋላ አንድ ቀን ሼህ ኢሳ ለፊታውራሪ ሀብተ ጊዮርጊስ በዋሉት ውለታ የአንተ ፍቅር፣ ወዳጅነት፣ ታማኝነት፣ ቁርጠኝነት በጣም በስቶብናል፣ ምን ላድርግልህ? ሹመት፣ ጋሻ ሲሉ ጠየቁ። እሳቸው ማጋጣሚን ተጠብቀው ሁሉም ቀርቶብኝ የመስጂድ ቦታ እንዳገኝ ይፍቀዱልኝ ሲሉ ተማጸኑ። ይህም አይቻልም፣ አስቸጋሪ ነው አሉ። ሸይሳ ቃጥባሪ በወቅቱ የመንፈሳዊ ክብራቸው መጨፍለቁ ተሰምቷቸው የመለሱት መልስ ታሪክ ይሻገራል። ሕግ ባለበት መንግስት ባለበት ሀገር እርሶም ኢትዮጵያውያን እኔም ኢትዮጵያዊ አንድ መስጂድ ቦታ ማጣት ግፍ ካልሆነባችሁ ተውት፣ ጥያቄም አላቀርብ ብለው መለሱ። የኋላ ኋላ የከተማ ቆሻሻ የሞተ እንስሳ መጣያ ቢመርጡም አባ መላ ይህማ የቆሻሻ መጣያ ነው አይሆንም አሉ። የቃጥባሪው ሸህ እኔ የፈለኩት ቦታው የቆሻሻ መጣያ በመሆኑ ነው፣ ያለበለዚያማ ማን የትኛውን ቦታ ሊሰጠን ሲሉ ሞከቱ። በኋላም ከብዙ መግባባት በኋላ ቦታው ተፈቀደ። ሙስሊም ነጋዴ አረቦችም ተሰባስበው ቃላቸውን ሞሉ። መስጂድም ተመሰረተ። በአንድ ወቅት በመስጂዱ አቅራቢያ ሲያልፉ ሚናራውን ያዩታል። ስለ ሁኔታው ጠየቁ። የቃጥባሪ ሼህ ኢሳ እያሰሩት ያለው መስጂድ መሆኑ ተነገራቸው። ተቆጡ። ሸይጣንም አስፈርተው እንዲያፈርሱ አሳሰቧቸው። የቃጥባሪው ሼህ ኢሳም ይህንንም አላፈርስም፣ የመንግስቴ ስም አላጠፋ፣ መንግስት እንድንሰራ ፈቅዷል ብዬ ተሰርቷል፣ አሁን ደግሞ መንግስት አፍርሱ ብሏል ብዬ ባፈርስ እንዴት ይሆናል? መንግስትም ህዝብ ፊት አላሷሽም ሲሉ አግባቧቸው። እነሆ በኒ ሰፈር ያለው ኑር መስጂድ ታሪካዊ ምስረታው በወቅቱ በነበሩት የቃጥባሪ ሼህ በደህንነት የተገኘ እንጂ የዜጎችን ክብር ታሳቢ ተደርጎ የተመሰረተ አይደለም። በባህር ዳር ከተማ ከሚገኙ መስጊዶች መካከል በቀበሌ 4 እና በቀበሌ 15 የሚገኙ መስጊዶች እንዲዘጉ ደብዳቤ እንደደረሳቸው የአክባብ ምንጫችን ለማወቅ ቻለ። በዚህ የባህር ዳር ከተማ የቀበሌ 4 መስጊድ በተመለከተ አትስቀዱ የሚለው የግድ ደብዳቤ የተጻፈው ከመስተዳደሩ ዲዛይን ክፍል እንደሆነ ተገልጿል። አንዋር በ1930 መሰረቱን የተጣለው መሃል መርካቶ ያለው አንዋር መስጂድም በመንግስት ፈቃድ የተመሰረተ ሳይሆን በጣሊያን ለፖለቲካ ትርፍ የተገነባ መሆኑ ታሪክ ይነግረናል። ጣሊያኖች ግንባታው ሳያበቃ ጥለውት የወጡት ለመጨረስ ግልጋሎት እንዲሰጥ ለማድረግ የነበረው የአገልጋይነት ዜጎችን በሃይማኖታቸው ምክንያት የመጨቆን ተቋማቸውን የማፍረስ እምነታቸው የመናቅ አድሏዊ ድርጊት ምዕራፉ ዛሬም በበርካታ መስጂዶች ግንባታ ዙሪያ ያለው ጭፍንና የጸለምተኝነት ታሪክ ያለመቀየሩ ያሳስባል። አሁን በረመዳን ፍሪዶሮ የሚጋየው ሪልስቴት ጀርባ የነበረው መስጂድ ማፍረስ ባለው የሕግ ስህተት ብቻ ሳይሆን የግለሰቦች ጥላቻ፣ የሕግ አስፈጻሚዎች ጥያቄ ነው።
ጥያቄ ያለው ማህበረሰብ ሌላ ተጨማሪ የመክፈት ጥያቄ ነው። ለዚህ ኩይ ተግባር ቢሮክራሲያዊ መስፈሪያ መሆን የሚያሳስበን ጉዳይ ነው። መሬታችንን ልታረክ ሰፈራችንን ልታበላሽ የሚል እምነት የመናቅ መስጂድ ማፍረስ ተግባር ከሕግ በላይ ለሆነ ሰላምን የእምነቱ ጌጥ ያደረገው የእምነት ተከታይ ስለ ሐቁ ስለ ክብሩ የሸሂድ ክብር ምን እንደሆነ ያውቃል። ሁለፋ ኢማሙ አልቡኻሪ መስጂድ ሳሪስ ደረጽ ገመና ፈሻካብ ያለው ሁለፋ ኢማሙ አልቡኻሪ መስጂድ በጋራ ሀገር ሙስሊሙን መስጂድ አይኑረው አይነት በደል የተፈጸመበት ሙስሊሙ የእምነት እኩልነት ነጻነት ከወረቀት ያልዘለለ የሃይማኖታዊ ቅናዊነት ቅናቻ ባህሪን ሲኮስስ በግልጽ ያየነበት ታሪካዊ መስጂድ ነው። የግነቱ መስጂድ የማግኘት የመከራ ንባባችን ነው። ታሪኩ እንዲህ ነው። የሳይስ አካባቢ ያለው ሙስሊም የዕለት የጋራ ሰላቱን የሚሰግድበት ያለ መኖሩ ቢያንገበግበው በአሁኑ ላፍቶ ተብሎ በሚጠራው አካባቢ ከጃጃ ወንዝ ማዶ ባዶ ቦታ ለመስጂድነት ጠየቀ። መንግስትን ቦታው በአየር ካርታ ታይቶ ነጻ በመሆኑ በወደፊት እቅድ ይሰራበት የታሰበ ነገር ባለመኖሩ ቦታውም ብዙ ማጓጊ ባለመሆኑ መስጂድ ሊሰራበት እንደሚቻል ተወሰነ። ይህ ከቢሮክራሲ አካባቢ የተገኘው መረጃ ለአካባቢው ማህበረሰብ ተሰማ። በአካባቢው ሌላ እምነት ተከታዮች በአካባቢያችን መስጂድ ግንባታ እንዴት ተደርጎ የሚል ወገኖች በድግግጭልማ በቆርቆሮ ቤት ሰርተው ጉልላት አስቀምጠው ሚካኤል ቤተክርስቲያን ብለው ቦታውን ወርፈሩት። ሙስሊሙ ባልሽ ከባሌ ይበልጣል አይነት ጠብ ሳያስፈልገው ይህንን ትንኮሳ መንግስት የፍትህ ሚዛኑ ተዛብቶ ቤተክርስቲያን እውን ሆነ። ሌላ ቦታ ፍለጋ ቀጠለ። ሙስሊሙ ያገኘውን ቦታ ሁሉ ምክንያቱ መደርደር የመስጂድ ቦታ ነፈጉት። ደጅ ጥናቱ ብዙዎቹን አደከመ። ተስፋውም ጭልም አለ። በዚህ መሃል የግለሰብ ይዞታ ለመግዛት ወሰኑ። በ1986 መስከረም ወር አቶ መሐመድ ያሲን ወይዘሮ በላይነሽ እንድሪስ የተባሉ ጥንዶች በእርሻ ይተከሙበት የነበረን ቦታ ለመስጂድ ለመድረሳ እንዲለግሱ ጠይቀው ፈቃደኛ ሆኑ። በወርሃ ረመዳን በአካባቢው ገቢ ለማሰባሰብ የመስጂድ ቦታ ህጋዊ ካርታ ፕላን ለማሰራት በሂደት ላይ እያሉ የጽልመት ታሪክ ሙስሊሙ የመክፋት ዜግነት የሚያረክስ ክስተት ተፈጠረ። የካቲት 6/1987 ከምሽቱ 12 ሰዓት ሙስሊሞች ለመስጂድ ባገኙት የግለሰብ ይዞታ ላይ ዳግም ችግር። የመድኃኒዓለምና የማርያም ጽላት መጥቷል። እነዚህ ጽላቶች ከሱዳን የተሰደዱ ናቸው በማለት መድረሳው ለማፍረስ ቦታውን መስጂድ ሳይሆን ቤተክርስቲያን የሚሰራበት ነው ሲሉ ሁከት ፈጠሩ። የካቲት 27/1986 በወርሃ ረመዳን ወጥረቱ ናረ። የመንግስት ኃይልም ዳኝነት ያሳይም ከመስጂድ ዙሪያ በተተካከሉ ድንኳኖች ውስጥ ሆነው በዙሪያው ተኮልኩለው ወጥረቱን አናሩት። በወቅቱ የሆነው የደረሰውን ጉዳት ቀላል አልነበረ። ጉዳዩን የወርዳው መስተዳድር ጣልቃ ከተቶ መስመር ያስያዘው። ከሁለቱም ወገን ገባኛል ፍራይ ተፈተሸ። ሙስሊሞች የስምንት ዓመት ይገባናል ማስረጃ ሲያቀርቡ እነርሱ ግን ከቀናት በፊት ከፓትሪያርኩ ጽፈት ቤት ቤተክርስቲያን ሊሰሩ ይችላሉ የሚል ደብዳቤ ያቀርቡ። የወረዳው መስተዳድርም ይህም መረጃ ሊሆን አይችልም ሲል ቦታውን ልቀቋል። አይሆንም ታቦት አስገብተናል አሉ። አጣቂኝ ሆነ። በወረዳው ውስጥ ከ15 የማይበልጡ ሙስሊሞች መስጂድ አይገባቸውም ሲሉ ተማከቱ። መስተዳድሩ በወረዳው ያሉ ሙስሊሞች ስብሰባ አስጠራ። ከ10000 ያላነሰ ህዝብ ተገኘ። እውነት ፈፋች። በአዳራሹ የሚመለከተው በጉዳዩ ግራ እስኪጋባ የሙስሊሙ በደል መገፋት ቁጣ ስጋት ከተተው። ሁሌም ከፍትህ ጋር ሳይሆን ከጥቅሙ ጋር የሆነው መንግስት ይዞታ ለመስጂድ መስሪያ ለሙስሊሙ እውን እንዲሆን አደረገው። በተለምዶ ከ1987
ከአሸዋ ሜዳ ጅሙ ጋር ስር የሚገኝ ፍስህ የተባለ መስጊድ በቀበሌ መስተዳድር ግብረ ኃይሎች ፈረሰ። በኮልፌ ቀራኒዮ ክፍለ ከተማ በወረዳ 3 መስጊድ አካባቢ የነበሩ ጥቂት አባወራዎች ህገወጥ ግንባታ ፈጽመዋል በሚል ሰበብ ከ2000 ዓመተ ልደት ጀምሮ በወቅፍ ለመስጊድነት ተሰጥቶ የነበረው ነባር ይዞታ አፍርሰውታል። ከ20 ዓመት በላይ እድሜ ያስቆጠረ ነው ሲሉ ተናግረዋል የአካባቢ ሙስሊሞች። መስጊዱ ከዕለታዊ ሰላትና ቁርአን የሚቀራበት የልጆች መድረሳ ያካተተ መሆኑን የአክባር ምንጫችን ለማወቅ ችሏል። መስጊዱ በፈረሰበት አካባቢ ያሉ የአካባቢው ነዋሪዎች መስጊዱ መፍረስ የለበትም ብለው ከአፍራሽ ግብረ ኃይል ጋር በፈጠሩት አምባጓሮ ከ40 ያላነሱ አባወራዎች ለመታሰር ችለዋል። የኛ ሙስሊሞች ከመስጂድ ግንባታ ጋር ያለን ታሪክ ሁሌም ውጥረት አልተለየውም። ደምና ሞት ተከፍለው ነው የምናገኘው። ይህ ታሪክ መለወጥ ይገባዋል። በጋራ መኖሪያ ወይም ኮንዶሚኒየም ቤቶች በርካታ ቤት አምልኮ በትልልቅ ይዞታ ሲገነባ በረጅም ርቀት እንኳን ለማህላ ለሙስሊሞች መስጂድ መገንባት ፈተና መሆኑን ያሳስባል። የሙስሊሞችን ከመስጂድ እንዲፋቱ ከመድረሳ እንዲርቁ ማድረግ የማን የቤት ሥራ ይሆን? ሙስሊሞች ሌላ የቤት አምልኮ ምስረታ ትብብር ማድረግ ከፍተኛ ታሪክ እንዳላቸው በርካታ የእምነት አባቶች እማኝነት ሊሰጡም የሌላ እምነት ተከታዮች ሆኑ መንግሥት መስጂድ በመገንባት ያላቸው ታሪክ የመቻቻል ጌጥነት ያለው አይደለም። ቀለሙ የተፈረሰ ነው። ይህን ሀቅ መካድ እንዴት ይቻል ይሆን? አበቃ። ወሰላም አለይኩም ወራህመቱላሂ ወበረካቱ። አድማጮቻችን ከቀረበው ፕሮግራም ቁም ነገሮችን አግኝታችኋል ብለን ተስፋ እናደርጋለን። በመከታተል ላይ የምትገኙት የእናንተን የኛን የህዝብ ድምጽ የሆነውን ቢቢኤን ነው። በቀጣይ የምናልፈው የፕሮግራማችን መቋጫው የሚሆነው መስጊዶቻችን ማለት ለኛ ምንድናቸው ይለናል ባልደረባችን አቡ ቢላል። በጥሞና እንድንከታተለው ግብዣችን ነው። ወደዛው አለፈን። መስጊድ ማለት እንደ ቤተክርስቲያን ያምልኮ ስርዓት የሚፈጸምበት ተቋም ብቻ የሚመስላቸው ወገኖች አሉ። ነገር ግን የመስጊድ አገልግሎት ከአርብ ጸሎት ስርዓት ማስፈጸሚያነትና ሰዓት ጠብቀው ከሚኮለኮሉ የአዛን ቴፖች ማስቀመጫነት ያለፈ ነው። መስጊድ ከሙስሊም ጋር ከመያያዙም በላይ እስላምን ለመተግበር ከሚያስፈልጉ ተቋማት አንዱና ዋነኛው መሆኑ ይታወቃል። መስጂድና እስላም፣ መስጂድና ሙስሊም፣ መስጂድና መንግስት፣ መስጂድና ሌሎችም ወሰተ ግንኙነታቸው ጠንካራ አስፈላጊና ግዴታ ነው። በሙስሊሞች ታሪክ ውስጥ እንደሚታወቀው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ለእስላም ብለው ሲሰደዱ መጀመሪያ ያቋቋሙት መስጂድን ነው። ከዚህ ታላቅ ታሪክ የምንማረው ከሰዎች መኖሪያ ወይም መጠለያ ቀድሚያ ሊሰጠው የሚገባው ለመስጂድ መሆኑ ነው። መስጂድ ፖለቲካ የሚወራበት፣ ሃይማኖት የሚሰበክበት፣ ማህበራዊ ጉዳዮች የሚዳሰሱበት፣ ስለ ኢኮኖሚ የሚነገርበት፣ ሰርግ የሚደገስበት፣ ችግረኞች የሚረዱበት፣ የጦር ስልት የሚመከርበት፣ ወታደር የሚሰለጥንበት፣ የተበዳይ ክስ የሚሰማበት፣ ፍርድ የሚሰጥበት፣ መንፈሳዊ እርካታና የአእምሮ እርጋታ የሚገኝበት፣
አካላዊ እንቅስቃሴ የሚደረግበት መጥፎ የሚወገዝበትና መልካም የሚነገርበት ከባለጸጋዎችና ከጦር ምርኮ የሚሰበሰብ ገንዘብ ንብረት የሚቀመጥበት መሐይም የሚማርበት አዋቂ የሚያስተምርበት ሀብታምና ድሃ ሴትና ወንድ ልጅና አዛውንት ወጣትና ጎልማሳ እኩል የሚስተናገዱበት የእውቀት ማምረቻና ማከፋፈያ ተቋም የባህሪ መለወጫ ወይም ጸባይ ማረሚያ ኮሌጅ ፍትህ መስጫ ፍርድ ቤት የእርዳታ ማሰባሰቢያ ፈጣሪን ትዕዛዝ ማክበሪያ ንብረትና ገንዘብ ማስቀመጫ ባንክ የድሆች ማረፊያ ማደሪያ መጠለያ የሰዎች መገናኛ የሰላምታ መለዋወጫና የውይይት መድረክ የስብሰባ አዳራሽ የአእምሮን ማረፊያ ማረጋጊያ የህፃናት መኮትኮቻ አጸደ ህፃናት የእውቀት መገበያያ ዩኒቨርሲቲ መስጂድና እስላም መስጂድና ሙስሊም የጠበቀ የተነከረ ለዘላለም የማይነጣጠሩና ከፍተኛ ቁኝት ያላቸው መሆኑን መገንዘብ ማስተዋል ይገባል። በአጠቃላይ አሳ ያለ ውሃ ሙስሊም ያለ መስጂድ መኖር አይችሉምና። የቢቢኤን አድማጮች ሰላሙን አለይኩም ወራህመቱላሂ ወበረካቱ። በዛሬው ፕሮግራማችን ለኢብኑ ዙበይር 3 ጥያቄዎችን ይዘን ቀርበናል። የመጀመሪያው ጥያቄ ሙስሊሙ ማህበረሰብ መስጂዶችን ለመገንባት የከፈለው መስዋዕትነት ምን ይመስላል? ሌላው ሁለተኛው ጥያቄ በአድማጮች እንደደረሰው ህጋዊ ያልሆኑ ወይም ህጋዊ ፍቃድ ያልተሰጣቸው መስጂዶች እንዳሉ ነው። በዚህ ዙሪያችን ትንታኔ ይሰጣል። ሌላው መጨረሻው ጥያቄያችን ሙስሊሙ ማህበረሰብ የእምነት ተቋሙን ለማስከበር ምን ማድረግ ይተበቅበታል? በህገ መንግስቱም በኩል የተዛባው ህግ በምን መልኩ መስተካከል ይኖርበታል? በሚለው ዙሪያ ኢንሻአላህ ኢብኑ ዙበይር ያደረግነው ቆይታ ይኖረናል። ተከታተሉ። بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. ሶስት ጥያቄዎች ቀርበዋል። የመጀመሪያው ጥያቄ ሙስሊሙ ማህበረሰብ መስጊድ ለመገንባት የከፈለው መስዋዕትነት ምን ይመስላል የሚል ነው። ኢትዮጵያ ውስጥ እንግዲህ በሶስት ከፍለዋል። አንደኛ በንጉሱ ጊዜ የነበሩ መስጊዶች እና መስዋዕትነታቸው፣ ከዛ በደርግ ጊዜ አሁን ደግሞ በኢህአዴግ ጊዜ። እኔ ለመግለጽ የምፈልገው የንጉሱ ጊዜና በደርግ ጊዜ የነበረውን አብዛኛው ሙስሊም ይረዳዋል። በኢህአዴግ ጊዜ ግን ስውርም የነበረ እንቅስቃሴ ስለነበር ያንን የማውቀውን ያህል ለመተንተን ሞክራለሁ። እንግዲህ ያው የመስጂድ ሚና በእስላም ምንድን ነው የሚለውን ነገር ስንመለከት መስጂድ የእስላም ጉልላት ነው። እንደሚታወቀው የእስላም ግርማውም ነው። በመስጊድ ብዙ ነገር ይደረጋል። ሰላት ይሰገዳል፣ አላህ እንተዛበታለን፣ ቁርአን ይቀራል። በተለይ ለኢትዮጵያውያኖች ሙስሊሞች መስጊዶቻችን ሁለመናችን ናቸው፣ ዩኒቨርሲቲዎቻችን ናቸው። ኢባዳ የምንማርበት የምናደርግበት ስርዓት የምንይዝበት መተዛዘንን መፈቃቀርን ኢኮኖሚያዊም ጉዳይ በማህበራዊም ጉዳይ የምንፈጽምበት ነገር ነውና ሁሉንም ነገር ነው ማለት ይቻላል። ስለዚህ ይሄ ሁሉንም ነገር የሆነ መስጂድ አላህ ሱብሓነሁ ወተዓላ ሲገልጸው በቁርአን ላይ የአላህ መስጂዶችን የሚሰራው በአላህና በመጨረሻው ቀን ያመነ ሶላቱንም በደንብ የሰገደ ዘካውንም የሰጠ ካላህም ሌላ ማንንም ያልፈራ ሰው ብቻ ነው። እሱም ቀጥተኛው መንገድ ከተመረጠ ጭምር መሆኑ ተረጋገጠ ይላል። እንግዲህ አላህ ሱብሓነሁ ወተዓላ እንዲህ መስጂድ ሰሪዎችን ያደነቀበት ወይም ያመገሰበት ደረጃቸውንም የገለጸበት አንቀጽ ነው ይህ የቁርአን አንቀጽ።
ስለዚህ መስጂድ ኢልም የምንማርበት ኢኮኖሚያዊ ጉዳዮችን የምንፈጽምበት የሙስሊሙ ኡማ ሁለመናው ነው ማለት ይቻላል። ይህን ከተገለጸ በኋላ እንግዲህ ማህበረሰቡስ ይህን መስጊድ ለመገንባት ምን መስዋዕትነት ከፈለ በተለይ በኢህአዴግ ጊዜ የሚለውን ቀጥል አድርጌ ለመተንተን ሞክራለሁ ኢንሻአላህ። በተለይ በኢህአዴግ ጊዜ በርካታ ሙስሊሞች መስጊድ ለመገንባት ሸሂድ የሆኑበት ስርዓት ነው ኢህአዴግ ጊዜ ማለት ነው። በጣም ብዙ ሙስሊሞች በገጀራ በዱላ በመሳሪያ የቆሰሉበት ወይም አካላቸው የጎደለበት በጣም በርካታዎቹ የተደበደቡበት የታሰሩበት ኢኮኖሚያቸው የደቀቁበት የተማሩት ምሁራኖች ደግሞ እና በመንግስት ስልጣን ላይ የነበሩት ስልጣናቸውን የለቀቁበት አንዳንዶቹም ደግሞ ሙስሊሞች በመሆናቸው በሌላ እምነት ተከታይ እስላማዊ ሰልፍ የተወጣባቸው በፍርድ ቤት የተከሰሱ በተለይም ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ወይም ቤተ ክህነት ፓትርያርክ የተከሰሱና እስከ ሰበር ሰሚ ችሎት ለኢትዮጵያ በመጀመሪያ በታሪኳ በመጀመሪያ ጊዜ ፓትርያርክ ከሳሽ ግለሰቦች ተከሳሽ የሆኑበትና የተሮቱበት በርካታ መስጊዶች ደግሞ ካርታቸው እንዲመከን የተደረገበትና የተዘጋበት አንዳንድ ቦታ ደግሞ የውጭ መንግስታት ጣልቃ የገቡበት የውጭ ሚዲያዎች እና አንዳንድ የሀገር ሚዲያዎች በመስጊድ እንቅስቃሴ በሚደረግበት ጊዜ ያልሆነ ዜና የሚያራግቡበት አንድ ሀገር አንድ ባንዲራ አንድ ቋንቋ አንድ ህዝብ የሚባል አመለካከት በሰፊው ሲራመድበት የነበረበት እና በተለይ በመሬት ዙሪያ ህገ መንግስቱን ጥሶ ፈቃጅና ከልካዩ ያለየበት መንግስት ይሁን መሬትን የሚያስተዳድረው ወይስ ቤተ ክህነት ይሁን መሬትን የሚያስተዳድረው ያለየበት በርካታው ሙስሊሞች በማህበራዊ ህይወት የተገለሉበትና በርካታ ነገር የደረሱበት ነው ይህ ጊዜ ማለት ነው። ለምሳሌ መጥቀስ ቢፈልግ ወረዳ 28 በቀጥሞ 04 አምቢያ መስጊድ በርካታ ሙስሊሞች የቆሰሉበትና አንድ ሰው አካባቢ ሸሂድ የሆነበት ነው። ወረዳ 16 በቀድሞ ሱመያ መስጊድ ከሶስት ያላነሱ ዩኒቨርሲቲ ተማሪዎች ሸሂድ የሆኑበት ሁኔታ ተከስቷል። የቀድሞ ወረዳ 415 የወድ ረህማን መስጊድ ላይ እንደዚሁ በጣም በርካታ ነገሮች ሊባል የሚችል የደረሱበት እና ሸሂድ ብቻ ሳይሆን በርካታዎች በመኪና መቅጨት በመደብደብ በማሰር ብዙ ነገር የተደረገበት ወረዳ 4 ላይ በቀድሞ ኮካ መስጊድ የሚባለው እንደዚሁ ወረዳ 19 የራስቂ አካባቢ እንደዚሁ ወረዳ 23 ቀበሌ 13 ወቅፍ የተሰደው መስጊድና እስከ ማዘጋት የተደረሰበት አልፎ ተርፎ ባለሀብቶች ትንሽ ገንዘብ አሰባስበው የገዙትን መሬትና መስጊድ ያደረጉትን ቦታ ካርታ እስከ ማምከን የተደረሰበት ሁኔታ ታይቷል። ባስ ደግሞ ሲል መሬት የህዝብና የመንግስት ነው ይላል ህገ መንግስቱ። ነገር ግን የአክሱም ሙስሊሞች ይህንን እድል ያላገኙበት ሁኔታ ተከስቷል። ኢህአዴግ ጫካ ያለ ትግል ውስጥ ሲገባ በርካታ የትግራይ ህዝብ መስዋዕትነት ከፍሏል። ይህ የትግራይ ህዝብ ደግሞ ሙስሊሙም ክርስቲያኑም ነው። ነገር ግን ከ60 ሺህ በላይ
የህወሓት ወይም ደግሞ የትግራይ ህዝብ መስዋዕትነት ከፍል ደርግን ለመጣል ከሀያ እስከ 25,000 የሚሆኑ ሙስሊሞች ናቸው። ነገር ግን ከድል በኋላ ከነዛ 20 እስከ 25,000 የሚሆኑ ሙስሊሞች አክሱም ላይ 500 ካሬ ሜትር ለመስጊድ ቦታ ለማሰራት የነሱ ደምና አጥንት ዋጋ አልባ ሆኗል። ይህ የህግ የበላይነት ምን ያህል የተገፈፈበት እንደሆነ በሃይማኖት ደግሞ ምን ያህል የትግራይ ሙስሊም ላይ ተጽዕኖ እንዳሳደረና ኢህአዴግ ራሱ የቆመው ለማን ነው የሚል ጥያቄ የሚያስነሳ ነው። እነዛ ታጋዮች አጥንታቸውን ከስክሰው ደማቸውን ከስክሰው አጥፋ አፍስሰው የታገሉት መስዋዕት የሆኑት ታጋዮች ለጥቅም ነው። ጥቅሙ አንዱ ደግሞ ሃይማኖታዊ ጥቅም ነው። በርካታ በአስር ሺዎች የሚቆጠሩ ሙስሊሞች ደምና አጥንት ግን አክሱም ላይ 500 ካሬ ሜትር መስጊድ ለማሰራት በቂ አልሆነ። ይሄ ከባድ ጥያቄ ነው። ህገ መንግስቱ ከመጣሱ በላይ የሚያንገበግብ ጥያቄ ነው። ከዛ አልፎ ደግሞ ሀገራዊ ህገ መንግስታዊ ጥያቄ ሲቀርብ መካ ላይ ቤተክርስቲያን ካልተሰራ የሚል ድርድር ሁሉ ለማቅረቢያ እንደ መሳሪያ ሲጠቀሙበት የታየበት ሁኔታ ነው። 25 ዓመት ሙሉ የኢትዮጵያ እስልምና ምክር ቤት ኢድ አደባባይ 170 ካሬ ሜትር ተፈቅዶለት ካርታ ከተሰራ በኋላ ይሄው ስንት ዓመቱ ነው መሬቱም እንዲሸነሸን ካርታውም እንዲመክን ነው እየተደረገ ያለው። ይሄ የህግ የበላይነት እየተጣሰ ያለ እስከየት እንደሆነ መሬትን የሚያስተዳድረው ህዝብን አስተዳድራለሁ የሚል መንግስት ነው ወይስ ቤተ ክህነት ነው የሚለውን ጥያቄ ያልመለሰ ነው ማለት ነው። በዚህ በከተማም ካየን ደግሞ በርካታ ቦታዎች ተጠይቀው መልስ ያላገኙበት ሁኔታና ሙስሊሙ ማህበረሰብ ሜዳ ላይ ፀሐይና ዝናብ እንዲፈራረቅበት እየተደረገ ያለበት ቦታ እና ሁኔታ ነው ማለት ይቻላል ማለት ነው። እንግዲህ እነዚህ ሁሉ አጠቃላይ ሙስሊሙን ነጥሎ ለማጥቃት የሚውለውን ኃይልና ጉልበት ወይም እውቀት ምን ያህል እንደሆነ መገንዘብ ይቻላል ማለት ነው፣ ወይም ማሰብ ይቻላል ማለት ነው። እነዚህ ሁሉ ያሉ ለመኖሪያ ቤት እንኳን የማይሰጥ 150 ካሬ ሜትር ሰጥቶ የግንባታ ፍቃድ ለማውጣት እንቅስቃሴ ሲያደርጉ 3000 ካሬ ሜትር ካልሞላ አይሰጥም ብለው የሚያቆልልበት ሁኔታ የታየበት ነው ማለት ነው። ከዚህ ባሻገር በወቅፍ የተገኙና በግዢ በባለሀብቶች የተገዙ መስጊዶች እንኳን ስጦታ ወይም ወቅፍ ህገ መንግስታዊ መብታቸው ሆኖ እያለ ይሄ ነገር ተግባራዊ እንዳይሆን ሲደረግ ይታያል። ህገ መንግስታዊ መብታቸው ሲጨፈለቅ ይታያል። ወረዳ 23 ቀበሌ 13 ሙስሊሙ ማህበረሰብ አሰባስቦ የገዛውን መስጊድ እና የተሰራውን ካርታ እስከ ማምከን የደረሱበት ሁኔታ አለ ማለት ነው። እነዚህ ሁሉ በአጠቃላይ አባቶች፣ እናቶች፣ ኢማሞች፣ ሙአዚኖች፣ ሀፊዞች፣ ምሁራኖች ከኤሌመንተሪ እስከ ዩኒቨርሲቲ ያሉ ተማሪዎች፣ በተለያዩ ደረጃ የሚገኙ የሙስሊም መንግስት የመንግስት ባለስልጣኖች በመስዋዕትነቱ ሰለባ ቢሆኑ ጥቂት የማይባሉ ደግሞ ታሪክን ሰርተው አልፈዋል። በአጠቃላይ በዚህ ሙስሊሙ ህብረተሰብ የከፈለውን መስዋዕትነት ለመተንተን በጣም በርካታ ሰዓታቶች የሚፈጅና መጽሐፍ ብቻውን መጽሐፍ ይወጣው ርዕሱ ብቻውን መጽሐፍ ይወጣው የሚችል ነው።
ለግንዛቤ ያህል ይሄንን ካልኩ ወደ ሁለተኛ ጥያቄ ይሄዳለሁ። እንግዲህ ፈቃድ የሌላቸው መስጊዶች አሉ የሚለው አብርካታ መስጊዶች ፈቃድ የሌላቸው አሉ። ፈቃድ ማለት ካርታ ማለት ነው። ካርታ የሚጠየቀው በተለያየ መልኩ ነው። በወቅፍ የተገኙ መስጊዶች፣ በማስፋፊያ የተጠየቁ ቦታዎች፣ አዲስ ጥያቄ የቀረበባቸው አዳዲስ አካባቢ ወይም ማስፋፊያ ኤሪያዎች፣ ነባር ሆኖ ደግሞ ካርታ የሌላቸው መስጊዶች፣ እነዚህ ሁሉ ጥያቄ የቀረበባቸውና ግን መልስ ያላገኙ በርካታ ቦታዎች አሉ። ሙስሊሙ ይህንን ጥያቄ ጠይቆ መልስ ያላገኘባቸው ቦታዎች መካከል ለአብነት ለቡ ሙስሊሙ ህብረተሰብ ፀሐይና ዝናብ እየተፈራረቀበት ነው፣ ሜዳ ላይ ነው የሚገኘው። ሁለተኛ ወረዳ 3213 ሙስሊሙ ገዝቶ መሬቱን ቤቱን ወቅፍ አድርጎ ካርታ ከተሰራ በኋላ እንዲመከን የተደረገበት ሁኔታ አለ። እነዚህ ሁለቱ ላብነት ይጠቀስ እንጂ በርካታ ቦታዎች መጥቀስ ይቻላል። ስለዚህ አዎ አለ። ሙስሊሙ የእምነት ተቋሙን ለማስከበር ምን ማድረግ ማን ምን ማድረግ ይጠበቅበታል የሚለው በሁለት ከፍያ ይዋለው። አንደኛ መንግስት ማድረግ የሚገባው ነገር አለ። ሁለተኛ ደግሞ ሙስሊሙ ማህበረሰብ ማድረግ የሚገባው ነገር አለ። መንግስት ማድረግ ከሚገባው ነገሮች መሃል በተለይ 1952 የፍትሐብሔር ህግ አፋኝ የሆኑ ህጎች አሉ። ያን ማሻሻልና መለወጥ ይገባዋል። የወንጀለኛ መቅጫ ህጉን ለውጦታል። ለራሱ እንደሚያመች አድርጎ ፍትሐብሔር ላይ የህግ ሰውነት አንቀጽ 3 ላይ የህግ የሰውነት መብት የተሰጣቸው እነማን ናቸው በሚለው ላይ አንደኛ መንግስት ይላል፣ ሁለተኛ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ይላል። መንግስት በህግ በኩል እንደ አንድ ሰው ይቆጠራል ይላል። እንደገና የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ በህግ በኩል እንደ አንድ ሰው የምትቆጠር ናት ይላል። እንግዲህ እነዚህ ነገሮች መንግስት መዋቅሩ፣ መስሪያ ቤቱ፣ ጠቅላይ ግዛቱ፣ ሚኒስትሮቹ ሁሉ ህጋዊ መሆናቸውን እዚህ ላይ ገልጻል። የህዝብ አስተዳደሩም ጭምር ልክ እንደዛው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ ጳጳሱ፣ ሀገረ ስብከቱ፣ አድባራቱ፣ ገዳማቱ፣ አስተዳደሩ፣ መስሪያ ቤቶቹ ሁሉም ህጋዊ እንደሆኑ ፍትሐብሔር ህግ ይደነግጋል ማለት ነው። ሌሎቹስ እንዴት ነው የሚታዩት? እዛው ምዕራፍ 2 ላይ ስለ ማህበሮች ይልና ሃይማኖታዊ ጠባይ ያላቸው ስብሰባዎች ሁሉ ነው የሚገልጻቸው። ከኢትዮጵያ ቁጥር 1 ላይ ከኢትዮጵያ ኦርቶዶክስ ቤተክርስቲያን በቀር ሌሎች አብያተ ክርስቲያኖች እና ሃይማኖቶች ወይም ማህበሮች የሚተዳደሩት እነዚህ ሆኖ የሚመለከቱ ልዩ ህጎች ነው ይላል። ቁጥር 2 ላይ እነርሱን የሚመለከቱ ልዩ ህጎች እንደሌሉ እነዚህ ስብሰባዎች እንደ ተራ ማህበራት ወይም ማህበሮች ተገምተው በዚህ ምዕራፍ ድንጋጌዎች የሚመሩ ይሆናል ይላል። ምን ማለት ነው? ኢትዮጵያ ኦርቶዶክስ ቤተክርስቲያንና መንግስት በፍትሐብሔር ህጉ መሰረት እኩል ስልጣን አላቸው ማለት ነው። ከዛ ውጭ ያሉት ሃይማኖቶች እንደ ማህበር ወይም እንደ ኤንጂኦ ወይም እንደ ድር ነው የሚቆጠሩት ማለት ይቻላል ማለት ነው። አንዱ በአስቸኳይ መለወጥ ያለበት ይሄ ነው። ይሄ ከተለወጠ ሙስሊሙ በአዋጅ መቋቋም አያስፈልገውም። ምክንያቱም በአዋጅ እንዲቋቋሙ ከሺ በላይ ሃይማኖቶች አሉ። ለእያንዳንዱ አዋጅ ማቋቋም ይከብዳል። ህገ መንግስቱ ሃይማኖቶች ሁሉ እኩል ናቸው ይላል።
ያንን ተጓራ ማረክ ብቻ ነው በቁርጠኝነት የሚጠበቀው። ያለ ማረጋጋት ደግሞ ይህን የፍትሐ ብሔራዊ ማሻሻል አለ የማይባል ነው ማለት ነው።